ያው እኛ እንግዲህ ስንትና እንቆይ ለእናንተ አደራ እንላለን አለና ፈገግ ብሎ ታምራት አየው። ታምራት ጥቂት አፈር አለ። እኒያ የሚያማምሩ አይኖቹን ማረፊያ አጥቶ ሲቸገር ወደ ሚስቱ ዘወር ብለው እስኪ ቡና ፊድ አሳሽ አሉ አቶ ሳምሶን። ታምራት ማታ ቡና ይጠጣ ቡና ያነቃቀኛል ብሎ ያስባል። ለእንቅልፍም ጥሩ ነው ብሎ ያምናል። ታምራትና ሳምራዊት አሁን ከፍተኛ ሁለተኛ ደረጃ ትምህርት ቤት ተማሪዎች ናቸው። ፋሲለደስ ከፍተኛ ሁለተኛ ደረጃ ትምህርት ቤት ከሁሉም የትምህርት ዘመን በተለየ መልኩ ጥናት አብዝተዋል። ሳምሪ ሃይ ስኩል ጥቂት ይከብዳል አይደል? በደንብ ልትቸክ ይገባል። ኦኬ ታም የዘንድሮ ሀትሪክ መስራት ይኖርብናል አለች እሷም ተቀብላ። አላማና በአላማ መጽናት ካለ የማይቻል ምንም ነገር የለም፣ ብቻ ቆራጥነት ይጠይቃል። ከስር ከስር ማጥናት አለብን። የተለያዩ መጽሐፍትን ማገናዘብ አለብን። ትምህርቶችን ከነባራዊ ሁኔታና ከአለው ሁኔታ በማገናዘብ በሚመች መልኩ በቀላሉ ማስታወስ በሚችለው መልኩ እያጠናን ውጤታማ ልንሆን ይገባል በማለት ታምራት መከራል። ይህን ያህል አታካብድ፣ አዲስ ነገር የለም ስትለው፣ በእርግጥ ልክ ነሽ፣ አዲስ ነገር የለም። ቢሆንም ግን ክፍላችን ሲጨምር እኛም የአእምሮ ብስለትና ከምንጊዜውም የበለጠ የተሻለ ሰው መሆን አለብን አላት። ታምራት ሲናገር የድምፁ ጥልቀትና ክብደት የሆነ ሙዚቃዊ ቃና አለውና ከበድ ያለ በመሆኑ የሆነ ጆሮን የመሳብ ምታታዊ ኃይል አለው። ቀጭን የሕፃን ድምፁ በጎርናናና ከባድ የጉርምስና ድምፅ እየተተካ ነው። እድሜው 18 በመድረሱና ከስካይ ሕይወት ወደ ምቹ ሕይወት በመምጣቱ ምክንያት ወይም በሌላ ኃይል ሰውነቱ የበለጠ ማራኪ እየሆነ መጣ። ቀይና ደማቅ ለስለስ ቆዳው ውሃ የሚፈነጥቅበት መስሏል። አይኖቹ ሁሉ ልክ የወር ሕፃን በነበረ ጊዜ እንደነበሩ ጥርት ያሉና ትልልቅ በጥቋቁር ሉጫ ሽፋሽፎች ታጅበው የማንንም አልፎያጅ ቀልብ የሚስቡ ጸጉሮቹ፣ ረጅም ቁመቱና ሰፊ ደረቱ ደስ የሚል ማራኪ ጎረምሳ አድርጎታል። ጠዋት ጠዋት ፑሻፕ፣ ክብደት ማንሳትና ሌሎች የጂምናስቲክ ስፖርቶችን ስለሚሰራ ሁሉም እንስት ወጣቶችን አልፎ ሲሄድ ይማርካቸዋል። አንድ ቀን መምህሩ ብርቱካን አልኮል ጠጣ እንጂ ስትለው፣ ወጣት አይደለህ እንዲህ አለችው። በረዶ የመሰሉ ጥርሶቿን ግልጽ ስታደርጋቸው፣ ሀዊ ስንት ወንድ በአንቺ ተሰቃይቷል አለ በሆዱ ታምራት። ሁለመናዋ ሁኔታዋ የወፃን ነገር በመሆኑ አንዳንዴ ሳቁ እየመጣ ለመቆጣጠር ጥረት እያደረገ ኦኬ፣ ቢራ አልጠጣም ካልክ በቃ ለስላሳ ጠጣ። ዛሬ የጠራሁ አንዳንድ ስለኔ ልነግር ነው እሺ? አለችና በቅርጫት በስነ ስርዓት የደረደረቻቸውን የወረቀት ስብስብ ዘረገፈችለት። በማራኪ ጽሑፍ የተጻፉ የፍቅር ደብዳቤዎች ናቸው። አንዳንዶቹ እነ ሼክስፒር መቃብር ፈንቅለው ጻፏቸው እንዲህ እስኪል ድረስ የተደመመባቸው የቃላት አመራረጥና የተዋቡ ሀረጎች ቅንብር ናቸው። አንዳንዶቹ ግን ተራ ፊደል የቆጠረ ሰው የጻፋቸው የሚያስቁና የሚያስገርሙ ናቸው። ብቻ ደብዳቤዎቹ ልዩ ደስታና ዘና አድርገውታል። ቀኖቹን ሲመሰጥበት ለስምንት ዓመት ያህል በተከታታይ ጻፉ ናቸው። ቀኖቹን ሲመለከት ለስምንት ዓመታት ያህል በተከታታይ ጻፉ ናቸው። እና እነዚህ ሰዎች ሁሉ እንዳየኸው በደብዳቤም በቃላቸውም በስልክም በአማላጅም ቢለምኑኝ ቢያስለምኑኝ ፊት ስነሳቸው ሳኮርፋቸው መሰድባቸውና ማሸማቃቸው ማሾፉባቸውና መልስ ማሰጣቸው ብዙ ነበሩ አለች ሳምሪ ፈገግ እያለች። በዚህም ሳቢያ አይበገር የሚል ቅጽል ስም አወጡም። ታምራት እያደረገችው ያለው ሁሉ ለምንና ሂዝባ ዝንኬ እንደምትነግረው በፍጹም ሊገባው አልቻለም። ቢሆንም ግን ቆይ ለምንድን ነው ለዚህ ሁሉ መልስ ሻሉተ የሆነ አላት። እያፈረና አንገቱን ወደ መሬት ሰበር ቀርቀር እያለ ድንገት ፊቷ ሲለዋወጥ አስተዋለ። እምባዋ
በትልቅ አይኖቿ ዱብ ዱብ ይል ጀመር። ታምራት ፍራትና ግርም ከዚያም ጭንቀትና ለምን መጣው የሚል ስሜት ድንገት ሊነውን ሲያናውጠውና ራሱን ሲፈረክሰው ተሰማው። መምህሯም እንባዋን ከጠረገች በኋላ ገና የአስር ዓመት ዕድሜ ልጅ እያለሁ ተደፍሬ ነበር አለችና ቢራዋን በወፍራሙ ተጎነጨች። እና ከዚያች ዕለት ጀምሮ ወንድ የሚባል ፍጡር ጠላሁ። እና ለዚህ ነው እስካሁን የወንድ ጓደኛ የሚባል የሌለኝ። በልታም ከዚህ ቤት ካሁን በኋላ ቤት ነው። ብቸኝነት አለ ብቻን መሆን ከስቃዮቹ የከፋ ስቃይ ነው ስትለው ታምራት አንዱን አስገቢው ሌላ አስፈለገና መምሩ መዳፈር መስሎ ስለተሰማው አመሰግናለሁ ብሎ ሲነሳ ድንገት ከንፈሩን ጠጋ ብላ ሳም አደረገችው። ታምራት ክው ብሎ ደነገጠና ይቅርታ ቲቸር ጥሩ አይደለም አለና የማዘን ስሜት ከፊት ላይ ያነበበች። ታምራት ከፒያሳ እስከ ቀበሌ 18 ቤቱ ድረስ ሲመጣ ብዙ ትሪሊዮን ሀሳቦች በአእምሮ እየተመላለሱ ሰላሙን አደፈረሱበት። ከቤት ከገባ በኋላ ጎንደር ከመጣ የቶትና ተሰምቶት የማያውቀው አይነት ጭንቀት፣ ፍርሃት፣ የጥፋተኝነት ስሜት፣ የሥነ ልቦና ስብራት፣ ዝብርቅርቅ ያለ ስሜት ተሰማው። የቤት ሥራዎችና አሳይመንቶችን ለመሥራት አልሆንልህ አለው። ዛሬ አብረን ማጥናት አለብን ታሜ አለችው ሳምራዊ አይን አይኑን እያየችና እየተፍለቀለቀች። እሺ ግን ዛሬ ልተኛ ነው የዛሬው ቀን አልተመቸኝም። በቃ ፊልምን ይሻላል ካልሽ ኦኬ። ከዚያ ሰካራም ፖስታ የተሰኘ የአማርኛ ፊልም ማየት ጀመሩ። ሳምሶንና ዳሳሽ ከስራ ስላልመጡ ልጆቻቸውን መጫወት ከጎረቤት ቤት ስለሄዱ ብቻቸውን ነበር የሚመለከቱት። ፊልሙን እየተመለከቱ ፀጉሩን ሲዳብሰው እናቱ ትዝ አለችውና ሊያለቅስ አሰበና ወንድ እኮ ነኝ በማለት ዋጥ አደረገው። ዳባሰዋ የእጇ ልስላሴ አላቋርጥ ሲል የሆነ ፍርሃት ፍርሃት ደስ የሚል ነገር ተሰማው። ጣቶቿ የሆነ ሰላም አላቸው፣ ልስላሴዎችና የሆነ ሙቀት አለው። ደስ የሚል ሙቀት ሰውነቱን ሲወረው እንደ ኤሌክትሪክ ሲነዝረው ተሰማው። ሳምራዊት አሁን አሁን ራስ ምታት እየሆነባት ነው። አብረው ሲያጠኑ ጉርምስናና ውበቱ በአንድ ላይ ከዓላማው ለማሰናከል የተደቀኑ መሰናክሎች ሆኑበት። ከዋክብት የመሰሉና ጉልበት ያላቸው አይኖቿ እንደ አክሱም ሐውልት መሃል ፊቷ ላይ በኩራት የተቀመጠው ደስ የሚል አፍንጫዋን የሚያዩ ይመስላሉ። እንደ በረዶ የነጡና ባስተስተካከል አቀማመጥ የተተከሉ ጥርሶቿ እምቡጽ ገረዳ በሚመስሉ ቀይ ከንፈሮቿ ታጅቧል። ለመሳቅ ከንፈሯ ሲሸቹ የሆነ መንፈስ ነገር ይመስል ልብ ጎትታ የማውጣት አቅም አላት። ሁሉም ሰው ቢያደንቃትና ቢመኛትም ምንጊዜም ከታምራት ጋር ስለማይዋጥ ደፍሮ የሚጠይቃት የለም። አቋሟ በውቅ ሳል የተሰረች እንጂ ስጋ ለበስ ሴት አትመስልም። ስትናገር ሁሌም ሙዚቃዊ ቃና በተላበሰ ሳቅ የታጀበ ነው። ጥቂት ሞልቀቅ ትላለች። ታምራት ከመጣ ጀምሮ ለእንግሊዝኛ ትኩረት ስለምትሰጥ የእንግሊዝኛ ፊልሞችና ቢቢሲ የተባለውን የእንግሊዝኛ ፕሮግራም በቴሌቪዥን ስለሚመለከቱ ብዙዎች የአማርኛ መፍቻ ቋንቋ መሆኗን ይጠራጠራሉ። አማርኛም ስታወራ በእንግሊዝኛው አክሰንት ነው። ጠላት ላይ የተደገኑ ሮኬት የመሰሉ ጥቶቿ የሚለቁት ሙቀት ከዚህ በፊት ተሰምቶት የማወቅ ጣፋጭ ስቃይ ያሰቃየው ጀመረ። ፊልሞች፣ መጽሐፍትና ሚዲያዎች ዜናውን የሚያወሩለት፣ ጀብዱን የሚዘክሩለት ፍቅር ባልጠበቁትና ባላሰብኩት ሁኔታ የልቤን በር ማንኳኳት ጀመረን። ራሱን ተጠራጠረ። ሳያያት ትንሽ የቆየ እንደሆነ ቅር ይለዋል። ሆዱ ሽብር ድው ድው ይላል። እስከ ምሽቱ አራት ሰዓት አብረው ያጠኑና ግንባሩን ሳም አድርጋ ደህና ደር ብለው ስትሄድ ልቡ በከፍተኛ ሁኔታ ደም ስትረጭ ተሰማ። ወይ እግዚአብሔር መከራና ስቃይ ፍራረቀብኝ ዘንድ ሴቶች ሕይወት አሜካ ላይ ሆኑ ብለህ ነበር እንደ የፈጠርከኝ? ኧረ እባክህ ይህን ሁሉ ፈተና የምወጣበት ብላ ስጠኝ በማለት ወደ አምላኩ ቀና ብሎ ጸሎት ጀመረ። ውድ የዩቲዩብ ተከታታዮች ፍርቱና የተሰኘውን የረጅም ልቦለድና እውነተኛ የተመሰረተው በራሴ የጻፍኩትን መጽሐፍ እየተረኩላችሁ እንቀጥላለን። አስተያየት ካላችሁ ይሄ በዚህ ቢቃና ይሄ በዚህ ቢስተካከል ካላችሁ ለመቀበል
ቤታችን ክፍት ነው። ውድ የዩቲዩብ ተከታታዮች ሰብስክራይብ ማድረግን አትርሱ።